ህግ ተሰጥቷቸዋል ስራ ተሰጥቷቸዋል ኢየሱስ ከነሱ ነው የመጣው ሐዋርያት ከነሱ ናቸው ከዛ ሲባል ኢየሱስ በተወለደበትና በተሰቀለበት በሞተበት በዛ ዘመን እጅግ ብዙ ቁጥር ያለው አይሁዳዊ ኢየሱስን አናምንም አንቀበልም ብለዋል ህግ ተቀብለዋል ስራ ተቀብለዋል መጽሐፍ ተቀብለዋል ኪዳን ተቀብለዋል የህግና የስራት ሁሉ ምንጭና መገኛ መጠቅለያ የሆነውን ክርስቶስ ግን አልተቀበሉም አቤት እሱ ብቻ አይደለም ብላችሁ ጻፉ ይህ በእንዲህ እንዳለ ብላችሁ ጻፉ ይህ በእንዲህ እንዳለ ጻፊያንች ይህ በእንዲህ እንዳለ ታማኝነትን ጠብቀው ኪዳናቸውን ጠብቀዋል ኖሩ ሰጥቷቸዋል ህግ ሰጥቷቸዋል ኪዳን ሰጥቷቸዋል ስርዓት ሰጥቷቸዋል ብዙ ነገር ኢየሱስም ከነሱ ተወልዷል ግን ታማኝነትን ጠብቀዋል ኖሩ አሁን ጠቡ እዚህ ጋር ነው ታቡ ዚጋን ስለዚህ አውራ ጳውሎስ ምን ይላል መሰላችሁ እንግዲያውስ ከአይሁዶች ዘንድ አንዳንዶች ታማኝ ባይሆኑ የናንተ ታማኝ አለመሆን የእግዚአብሔርን ታማኝነት ያስቀረዋል አለ ቱ ፖይንቱ ዚጋኑ እነሱ ታማኝ ስላልሆኑ እግዚአብሔርም ታማኝ የማይሆን መስሏቸዋል የናንተ ታማኝ አለመሆን እግዚአብሔርን ታማኝነቱን ያስቀረ የናንተ ደግ አለመሆን እግዚአብሔርን ደግነት አያስቀርም እናንተ አመጸኛ መሆናችሁ እግዚአብሔርን አመጸኛ ያደርገው እንሻላለን we are greater than better than ብሎ አስባል በተለይ ይሄን ጉዳይ በተመለከተ እኮ ተደጋጋሚ ጊዜ አስተምራሉ አይሁዳዊ ነን ግሪክ ሰው ነን አማራ ነን ሮሞ ነን ሲዳማ ነን ወላይታ ነን ሀዲያ ነን ማለት የምትችለው ኢየሱስ የሚባል የህይወት ስርዓት ክበብ ውስጥ ሳትገባ ነው እዚህ ከገባ በኋላ ግን አይሰራም ሰማያዊ ነኝ ካልክ በኋላ አላለም እኮ ሰማያዊ ነኝ ካልክ በኋላ ምድራዊ ነኝ ትላል እንዴ ቋንጣ ያክልትከ አሜሪካዊ የሆኑ ዘመዶች አሉን እኮ አሜሪካዊ ስትሆን ዜግነት ሲሰጥ በጀመሪያ መታረቀው የኢትዮጵያን ፓስፖርት ነው መሰጣቸው ኢትዮጵያን ፓስፖርት ይዛ አሜሪካዊ ፓስፖርት አይሰጡም ያን ተቀበለው ኢትዮጵያ ይሰጣዋል የመጀመሪያውን ፓስፖርት መልሰ ነው አሜሪካዊ ፓስፖርት የሚሰጥ እንጂ ያክስትን ይዘ የሰማይ ተጠይቃለ እንዴ ያትን ይዘ የሰማይማ ጠይቅም እንጂ መልሳልኩ መልሳል አሁን አሳየን ብትባል የምታወጣ ሰማይ ነው የድሮ የኛ ቤተክርስቲያን መስራች መጋቢ የሙሎንጌል ቸርች ማለት ነው መሳሪያ አለ ተብሎ ተጠረጠረ እና በጠዋት መጥተው ሲያንኳኩ አለኝ አላቸው ምራሉት መርቶ አስገባቸውና ጸሎት ቤት አስገብቶ አውጥቶ በጌት መታወቂያ ሲሉ ቆሮንቶስ ነው እንጂ የምታወጣው አንተ ማን ሲሉ እኔ ቆሮንቶስ ላይ ነኝ ያለሁት ስሜ በህይወት መዝገብ ተጽፏል አሁንም እንጂ ስለዚህ አውራ ጳውሎስ ምዕራፍ 3 ላይ አይሁዳዊ ብልጫው ምንድነው ከማለቱ በፊት ምን ብሏል መሰላችሁ እነተኛ አይሁዳዊነት ውስጣዊነት እንጂ ውጫዊነት አይደለም ከላይ ሸለፈት አስወግደ ከውስጥ እብድም ያልቆሻሻ ይዛዩን ከሆናችሁ ላይ ቀር እነተኛ አይሁዳዊ ሆኑ እነተኛ አይሁዳዊነት ደግሞ ልብ ላይ ነው እነተኛ አይሁዳዊነት ኪዳን ላይ ነው እነተኛ አይሁዳዊነት መኖር ላይ ነው እነተኛ አይሁዳዊነት ይላችኋል ሮሜ መጽሐፍ ምዕራፍ 2 ብላችሁ ጻፉ ሮሜ መጽሐፍ ምዕራፍ 2 ቁጥር 28 እስከ 29 እቺኛው ሐሳብ ዛሬ ብዙ አሚን አታስብላችሁ ሐሳቧ ነች እንግዲህ አልዘለው ሐሳብ ነች በደንብ ነው ምን ማረው እኔ አሁን ብልጫዬ ምንድነው ከናንተ ምን አለኝ ብልጫ አቤት አንድ ምክር ብቻ ልምከራችሁ እበሉ መዝገቡን አክብሩ ሸክላውን ታገሱ መዝገቡን አክብሩ ሸክላውን ታገሱ
በሸክላቃ ውስጥ የከበረ መዝገብ አስቀምጧል አለ። ምን ታረቀዋል? የተቀመጠው መዝገብ መሆኑ የከበረ መሆኑ የተቀመጠው ደግሞ ብረት ድስት ውስጥ ሳይሆን ሸክላ ድስት ውስጥ መሆኑ አይገርም? ሸክላ ውስጥ መቀመጡ ያላህ ማራጭ መዝገቡን አክብረ ሸክላውን ታግሰ መኖር ብቻ ነው። አንዳንድ ጊዜ ወጥ ስትሰሩ ከወጡ ጣም አልፎ የሸክላው ጣም ይመጣባችኋል። አንዳንድ ጊዜ ሸክላው ኳኳታው ያስቸግራችኋል። አንዳንድ ጊዜ ሸክላው ይሰበራል ክሽ ይላል። ሌላ ሸክላ ታመጣላችሁ። በክርስትና ህይወት ለመኖር የሚጠቅማችሁ መዝገቡን ማክበር ሸክላውን መታገስ ብቻ ነው። ዛሬ እቺን እንኳን ተመረብቶ ታይበቃል። መዝገቡ ሉዋላ ይነ የነቂታ ጠባያቶ ቁመታይቶ ዘራይቶ አመላይቶ መቼ ያስቀምጣል መዝገቡን? የሚገርም ነገር ሸክላው ውስጥ ያስገባዋል። እንዴው ያለበት ነገር እኮ ይገርማል ትላል። ከዛስ አመሉ ግን አመሉ አመል አይደለም። ምን ይደረግ እግዚአብሔር ደሙ አመል አመል ያለውን እየፈለገ መዝገባ ያስቀምጥ። እኔ ጌታ እየሰማጂ ነው። ዋናው ነው ከተማ ውስጥ ያለውን ሰብስቦ ቸርች ያመጣዋል። ኢህአዲግ እንደገባ አድርግ እንደወጣ ግርግር በነበረበት ጊዜ በግርግሩ ሰዓት አንድ ሴት ልጅ እናቷ ጋር ብዙ ወርቅ አስቀምጣ ነበር። ያስቀመጠችው ወርቅ ግርግር ስለነበረ እናትየው ይወሰድብኛል ብሎ ፈሩ። ሊመለሱ አስቡ ሲያስቡ መንገድ ሁሉ ዝግ ነው፣ ፍተሻ አለ፣ እንዴት ይወሰዱት? ወርቁን በብዙ ላስቲክ ተቀለሉት። ጥቅልል አርገው ጋያ ሚጨስበትን እንትን ታቃላችሁ ማጨሳ ማሰሮ ነገር ጋያ ጭሱ በጣም ነው የሚገመው ቱምባው ማለት ነው። እሱ ውስጥ ከተው በፌስታል ተቀለለው ጋያውን ያጨሱ መኪና ውስጥ ይጃንቺ እንግ የገማ ጋያሽን ይዘሽ ይያሉ ፈታሾቹ ማለፏት። ማን ያስባል ጋያ ውስጥ ወርቅ ይኖራል ብሎ። ለልጃቸው ወስደው መለሱ። ሚገርም እኮ መዳን ያለም ጋያ ውስጥ ወርቅ ማስቀመጡ እኮ እማ ምሎ ገብቷቸዋል። ስለዚህ ያለ እድል ምንድነው? መዝገቡን አክብረ ሸክላውን ታግሰ መኖር ብቻ። አይ ይሄ ሸክላ ትንሽ ያስቸገረኝ ነው ግን ያልክ መታገስ ነው። ጌታ ይባረክ። እኛውን እዛው ስለምን ገባን ወጣን? እንዲው ያው ንጽናና ብለን ነው። አሁን ፖይንቱ እንደዚህ ነው። ባዲስ ኪዳን የጤፍ ማኛ እንጂ የሰው ማኛ የለውም። ባዲስ ኪዳን የጤፍ ማኛ እንጂ የሰው ማኛ የለውም። መበላለጥ የለውም። እግዚአብሔር ለሰው ፊት አዳላም ይላል ጳውሎስ። አዳል አይሁዳዊውን የግሪክ ሰውን ብትገረዝ ባትገረዝ ማንም ሁን በክርስቶስ ማመን እንጂ የሚያዋጣው የትላንትና ኩሙሌቲቭ ጂፒኤ ለዛሬ ሳሊቬሽን ኖ ሞር ኮንትሪቢዩሽን። ሰማዊ ያለም የጨዋቤ ልጅ ነኝ አያቶቼ ቄሶች ናቸው ምናምን እንደዚህ ነበር አይሰራም። ቱዴ ያለ ፐርፎርማንስ ነው የሚወስ ነው። አይሁዶች በአዲስ ኪዳን ያ በብሉ ኪዳን እኮ ብልጫው ምንድነው? በአዲስ ኪዳን ግን የማይበላለጡበት ምክንያት ብላችሁ ጻፉ። የማይበላለጡበት ምክንያት በአዲስ ኪዳን የማይበላለጡበት ምክንያት አይሁዳዊና አዛብ የማይበላለጡበት ምክንያት በአዲስ ኪዳን የመጀመሪያው እግዚአብሔር ምንም አይነት ልዩነት ሳያደርግ ከሕግ ነጻ በሆነ መንገድ በክርስቶስ ለሚያምኑ ሁሉ ጽድቅ ይሰጣል። በቃ ኒው ቴስታመንት ላይ ያ ቅድም የነገርኳችሁ ኦልድ ቴስታመንት ነው። ኒው ቴስታመንት ላይ ግን እግዚአብሔር ምንም ሳይበላለጥ ለአይሁዳዊም ለአሕዛብም ለሁለቱም በክርስቶስ ኢየሱስ ለሚያምኑ ምን ይሰጣል? ጽድቅ ይሰጣል። ከሕግ ነጻ በሆነ መንገድ ማለት ነው። ከገነጻ በሆነ መንገድ ሁለተኛ የማይበላለጡበት ምክንያት እግዚአብሔር አንድ ነው። አይሁድም ሆነ አሕዛብ በምንም ሳያዳላና ሳያበላልጥ በእምነት ነው የሚያጸድቀው። ከገነጻ በሆነ መንገድ ያጸድቃል። ጽድቁንም የሚሰጠው በእምነት ነው። አሁን በሕግ አይደለም፣ አሁን በዘር አይደለም፣
አሁን በትምህርት ደረጃ አይደለም አሁን በአስራትና በባርልም በእምነት ነው በእምነት ነው ማለት ነው ያ የሚያምን አፍርም እኮ የኛ ቤተክርስቲያን መሪ ጥቅስ ታቀርላችሁ አቤት የሚያምን ምንድነው የሚያምን ማፍረው እቁብ እድር አሜሪካ የአሜሪካ ላም ከዚህ ጋር ተያይዞ ያሉ ነገሮች ናቸው አይደሉም የሚያምን አፍርም የሚለው ኢየሱስ ጌታ እንደሆነ በአፍ ብትመሰክር ከሞታንም እንደተነሳ በልብ ብታምን ይሄ ማለት ይሄ በፍጹም በምድር ላይ ባለ ማቴማቲክስ አብሮ የማይል ጉዳይ ነው እንዴት ኢየሱስ ጌታ ነው ብለህ ስትል የቡድን አለቃ ነው ባሻ ነው ሻምበል ነው ይያልከ አይደለም ያህዌ ነው ይያልከ ኢየሱስ ያህዌ እንደሆነ ያለና የሚኖር ኤልሻዳይ እንደሆነ እግዚአብሔር እንደሆነ በአፍ ብትመሰክር ከሙታንም እንደተነሳ ሲል ሰው ነው ብትል እግዚአብሔር ነው ያልከው ሰው ነው ብለህ ብትል አታፍርም አለ አታፍርም እንጂ የተነገረን ትንቢት ልትበላ አይደለም የምታምነው ባይተው አንዳንዱ ትንቢት ተተነዋል እንዳታለቅሱ ብለን ነው መኪና ተገዛችላችሁ ያልነው እንዳትነጫነጨው ብለን ነው እንዲሳካል ምናምን ያላችሁ እንጂ ተተነዋል አንዳንዱ ነገር ቢቀርስ አሁን እግዚአብሔር እንደው ይኸው ስነግር የነበረው ትንቢት ትቼዋለሁ ብሎ ቢልስ ፒቲሽን ነው ሰው ይዞ የሚወጣው እንዴ እንዲማ እኔ ላይ ማይቀልድብኝም እንጂ ያረጋታል ምናምን ምላችሁ ፈልጊ ነው የመጀመሪያው ከህግ ነጻ በሆነ መንገድ ሁሉንም ያጸርቃል ሁለተኛ በእምነት ያጸርቃል ሶስተኛ አይሁድም አዛብም ከእውነት ወጥተው ደግ ስራ የማይሰሩ እግዚአብሔርን የማይፈልጉ ሆነዋል ሮሜ መጽሐፍ ምዕራፍ 3 ቁጥር 10 እግዚአብሔርን የሚፈልግ የለም አለ አይሁድም አይፈልግም አሕዛብም አይፈልግም ስለዚህ አንድ ናቸው አንድም ያረጋቸው ነጥብ ነው ሶስተኛው ሁለቱም ኃጢአት ሰርተዋል ስለዚህ አሁን ህግ ይዘ ኦሪት ይዘ ዘጸአት ይዘ ዘሌዋውያንን ይዘ እበልጣለሁ በእነት ፉከራ አይሰራም በአዲስ ኪዳን ሰዎች የማይበላለጡበት ምክንያት እነዚህ አራት ናቸው የመጀመሪያው ነገር እግዚአብሔር ከህግ ነጻ በሆነ መንገድ ሁሉንም ሰዎች ያጸድቃል ሁለተኛው እግዚአብሔር አምላክ አንድ ነውና በክርስቶስ ኢየሱስ በማመን በእምነት በኩል ያጸድቃል ሶስተኛው አሕዛብም አይሁድም እግዚአብሔርን አይፈልጉም አራተኛው አሕዛብም አይሁድም ኃጢአት ሰርተዋል በኃጢአት መስራት ደረጃ አይሁድም አሕዛብም ኃጢአት ሰርተዋል ስለዚህ በሰባዊነት ኃጢአት ሰርተዋል ስለዚህ ከኃጢአት ፍሪ አይደሉም ነጻ አይደሉም ከኃጢአት ስለዚህ አይበላለጡም መዳን በክርስቶስ ኢየሱስ ነው በሰራው በመሰራው ሥራ ሳይሆን ማለት ነው እንደዚህ ብላችሁ ጻፉልኝ በልጁ የሚያምንና ህይወቱን ለእግዚአብሔር የሚሰጥ አይሁዳዊ ቢሆን አሕዛብ ከእግዚአብሔር ጋር ህብረት ይኖረዋል ከዚህ በኋላ ባይተው ይሄ ነገር በጣም መሰረታዊ ጉዳይ ነው ለምን ለሮሜ ቤተክርስቲያን እኮ ነው አሁን እዛጋ ባለው ጉዳይ መሰረታዊ ጥያቄ ነው በክርስቶስ ኢየሱስ ለሚያምን አይሁድ ሆነ አሕዛብ የዘላለም ህይወት ይሰጣል ህይወቱን ለሰጠ ማለት ነው ይሄ መሰረታዊ ጥያቄ እንደሆነ ማወቅ የምትችለው በእኛም ሀገር እኮ በእኛም ቸርች በእኛም ከተማ እንደ አይነት ጥያቄ አለ ከኢየሱስ በተጨማሪ ከኋላ የለጠፍናቸው ታፔላዎች ይታወቃሉ የሆነ ቸርች እነማን እንደሚሄዱ ይታወቃል እነማን የሚሄዱበት ቸርች እነማን እንደማይሄዱ ይታወቃል እነማን ፓስተር በሆኑበት ቸርች እነማን ዲያቆን እንደማይሆኑ ይታወቃል እነማን ልማታዊ ባለሀብት ሆኖ አስራት በሚሰጡበት ቸርች እነማን እንደማይኖሩ ይታወቃል ይሄ ኬዝ በዚህም ዘመን አለ ይሄ ስለተጻፈ ነው ብልጫ አለን የሚል ሐሳብ አላቸው የኛ ነው ይላሉ ቸርቹ ከት መተነው አንተኛ በቆረቆር ነው ቸርች ደሞ የምትገባ ይላል ምን ነው እንደውም ታቃለ እንደውም ከፍተኛ ቁጥር ቢኖራቸው ሽማግሌ ይመርጡት በእጅ ብርጣ ነው እነሱ አይሁዳይ ካልሆነ አይመረጥም የምርጫው ስፔሲፊኬሽን ራሱ አይሁዳይ መሆን ነው ለመመረጥ ሱሪን አስፈትቶ ያውሃል ተገርዛል አልተገረዝክም ብለው እንደዚህኛው ዘመን ማለት ነው አሁን እኮ ምንድነው እጄ በእኛ ሀገር ምን ተራመሰው በዛ አይደል ግማሹ እውነት ውሸት እውነት ነው
ይሄ ችግር የሮሜ ቤተክርስቲያን ችግር ብቻ አይደለም፣ የኛም ዘመን ችግር ነው። አይሁዳዊ ብትሆን፣ ግሪክ ብትሆን፣ አዛብ ብትሆን፣ ማንም ብትሆን፣ በኢየሱስ ካመንክ ያለፈ ታሪክ ቻው። አዲስ የተወለደ ጻድቅ ልጅ ምን የድሮ ታሪክ አለው? ቦርን አገይን ስታረግ ኒው ክሪኤሽን ስትሆን አዲስ ፍጥረት ስትሆን እኮ ኦልድ ፋይል ተቀላላ ተጠረገ። በቃ ያለፈውን መልሰህ እኮ ነው። በቃ እኔ እኮ ዛሬ እኮ በደንብ ገብቶኛል እኮ የኢትዮጵያውን ፓስፖርት መልሰህ ነው የምትቀበለው። ሌላ ፓስፖርት እንጂ ሁለት ፓስፖርት ይዘህ ከተገኘ ወንጀል ነው። ካልሆነ ዲያስፖራ ነህ። ዲያስፖራ ነህ። ካርድ ነው የሚሰጥ፣ ፓስፖርት አይሰጥም። ስለዚህ እንደዚህ ብላችሁ ጻፉ። ስለዚህ ማንም በነበረው ስርዓት ወግና ባህል ውስጥ መመካት አይችልም፣ ሊመካም በፍጹም አይችልም። እኛ እንደዚህ ነን፣ እንደዚህ ነበርን ብለ ሊመካ አይችልም። ማንም ጳውሎስ እያለ ያለው ማንም ሊመካ አይችልም። የሚገርመው ይላቸዋል ጳውሎስ፣ አብርሃም እንኳን ሊመካ ለመቻሉ ይገርመኛል። አብርሃም እንኳን በእግዚአብሔር ፊት ሊመካ ቢፈልግ በእግዚአብሔር ፊት የሚመካበት አንድ ነጥብ የለውም። አቤት አብርሃም ከተመካ በሰው ፊት ይመካ ይሆናል እንጂ በእግዚአብሔር ፊት ማንም አይመካም። ማን በእግዚአብሔር ፊት ንጹህ ይሆናል? ማን በእግዚአብሔር ፊት ቅዱስ ይሆናል? ማን በእግዚአብሔር ፊት እንከን አልባ ይሆናል? ኢንክሉዲንግ አብርሃም። አባታችን ፋዘር ብለው ሲጀምሩ የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር የአባቶቻችን ብለው ነው የሚጀምሩት። እንደ ዋና የኪዳን ተቀባይ አድርጋችሁ የምትቆጥሩት አብርሃም እንኳን በእግዚአብሔር ፊት የሚመካበት አንዳች ነገር የለውም አላቸው ጳውሎስ። አንዳች አብርሃም ራሱ ያመነው የጸደቀው አምኖ ነው። አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለትና ካመነ ከስንት ጊዜ በኋላ እኮ ነው ታውቃላችሁ የተገረዘው። አብርሃም ተገርዞ አይደለም እኮ የጸደቀው፣ አብርሃም አምኖ ነው የጸደቀው። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። በምን መጣ? በራእይ ወደ አብርሃም መጣ። በራእይ ማለት ነው። ራእይ ማለት ነው እንዴ? በአካል ነው። እሺ፣ እንዲህ ሲል አብርሃም ወይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ወይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእግዚአብሔር ለእኔ ዘር አልሰጠኝም፣ እነሆም በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አውጣውና ባይ ዘ ወይ እዚህ ጋር አብርሃም በውጭ ኤክስፓንድ ያደርጋል። አብርሃም በውጭ ድል አድራጊ ነው፣ በውስጥ ግን ተሸናፊ ነው። ከዚህም ነገር በኋላ እግዚአብሔር ወደ አብርሃም መጣ፣ አትፍራ አለው ይላል። አትፍራ እኮ የሚለው አምስት ነገስታቶችን ገሎ ሲመለስ ነው። የሚያስፈራው ነገር በሌለበት አትፍራ ይለዋል። ቢኮዝ ሰውየው ከውጭ የሚፈራው የለውም፣ ከውስጥ ግን የሚፈራው አለው። ኤሌዘር የሚባል ሰውየው ከውስጥ አለ። ሲገባ ኮሪደር ላይ ያዋል። ከውጭ ይጥላል፣ ከውስጥ ይጣላል። ከውስጥ የሚያስፈራው ነገር አለው። እግዚአብሔር ደግሞ ይሄን ያውቃል። ከውጭ እኮ አምስት ነገስታቶች ዘርሮ መጥቶ አትፍራ፣ እኔ ለአንተ ጋሻ ነኝ ምና ይለዋል። አረ እግዚአብሔር ግን ልጅ ይሰጣል ብለኝ በቤት ያለው ኤሌዘር እኔ ሊወርሰኝ አይደለ እንዴ ምና ይለዋል። ከጉልበት የሚወጣው ነው ይወርስ ባለው ይብላ ይለዋል። አንዳንድ ጊዜ እኮ እንደዛ ነው። ከውጭ ስኬታማ ነህ፣ ቢዝነስ አሪፍ ነው፣ ስራ አሪፍ ነው፣ አገልግሎት አሪፍ ነው። ከውስጥ ግን ነገር ግን ይኖራል። እግዚአብሔር ዛሬ ማታ እንዲህ ይልሃል፣ አትፍራ ይልሃል። ለዛ ውስጥ ላለው ነገር ግን አሳልፎ አይሰጥም። ወደ ሜዳም አወጣው ነው፣ ወደ ሰማይ ተመልከት፣ ከዋክብትም ልትቆጥራቸው ትችል እንደሆነ ቁጥር አለው። ዘርህም እንዲሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ካላስ ይላል ሶማሌ ነው፣ አረብ ነው የሚለው። አመነ፣ እምነቱ ምን ሆነ? እሺ፣ አብርሃም ጸደቀ አልጸደቀም? እዚህ ጋር ጸደቀ አልጸደቀም? እሺ፣ እንቀጥላውን ተቆጠረለት። ይህች ምድር ተወርሳ ዘንድ እንድሰጥህ ከከለዳውያን ኡር ያወጣ ይልና እንደዚህ ይላል፣ አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምጠብቁት ቃል ኪዳኔ ይህ ነው። እሺ፣ ከአንተ ወንድ ሁሉ ይገረዝ፣ ቁልፈታችሁንም ስጋ ትገርዛላችሁ፣ በእኔና በአንተ መካከል ላለው ቃል ኪዳን ምልክት ይሆናል።
አብርሃም የጸደቀው ምዕራፍ 15 ላይ የተገረዘው ምዕራፍ 17 ላይ መገረዝና መጽደቅ ምንም የሚያገናኛቸው ጉዳይ የለም አብርሃም ራሱ ተገርዞ አይደለም የጸደቀው እነሱ ተገርዘው በክፋት ይከተላሉ አብርሃም አምኖ ነው የጸደቀው ይላቸዋል አብርሃም ራሱ በእግዚአብሔር ፊት የሚመካበት አንዳች ነገር የለውም ይላቸዋል መገረዝ ስርዓት ነው እንጂ የጽድቅ መንገድ አይደለም የጽድቅ መንገድ ድሮም ቢሆን እምነት ነው ስለዚህ ዛሬ አይሁዱን አዛቡን የምትጸድቀው ክርስቶስን በማመን ነው የተዘጋጀልን የቀረበልን የእግዚአብሔር ቃል በማመን አብርሃም የእግዚአብሔርን ቃል አምኖ እንደጸደቀ አንተም የእግዚአብሔርን ቃል የሆነው ክርስቶስን አምነህ ምጸድቀው ተገርዘህ አጸድቅም ስርዓቱ ያተረፈላቸው ድንኳን ነው ስርዓቱ ያተረፈላቸው ምንድን ነው ድንኳን ቀሚስ ለብሰው ነው የሚዞሩት ሰዎች ጺማቸውን አስረዝመው የተሰጣቸው ነገር ውስጣቸውን አለወጠውም ውጫቸው ላይ ብቻ ነው ስራ የሰራው ስለዚህ ከውስጣቸው የሚለውጣቸው የህይወት ራስ የሆነው ክርስቶስ ተሰጣቸው እንድታቁልኝ ይፈልጋሉ እንድታቁ ፈልጋ ሐዋርያ ጳውሎስ የሚያስተምረው እዚህ ጋር ምንድነው አብርሃም ራሱ በእግዚአብሔር ፊት የሚመካበት አንዳች ብልጫ የለው በስተ ደረጃ ካሰባችሁት እግዚአብሔርን ካለመታገስ ይልቅ ወደ ሚስቱ ምክር እንደገባ መጽሐፍ ይነግራቸዋል የእስማኤል ወላጅ አብርሃም ነው አቋራጮቻችን የሚወልዱልን የራያችንን ወጊ እስማኤልን ነው አቤት የእስማኤል ወላጅ አብርሃም ነው እግዚአብሔርን ከመታገስ ይልቅ በህይወቱ ከሄዳችሁ ማለት ነው ግን አመነ ጽድቅን የሰጠው እምነቱ እንጂ ጽድቅን የሰጠው ሌላ ምንም አይደለም እሱ ብቻ አይደለም አብርሃም በመቶ አመቱ ይስሐቅን ሲወልደው ሰው ከባዮሎጂ ኮንቴክስት ሚስቱ ከባዮሎጂ ኮንቴክስት ውጪ ነበረች እምነት ነው ህይወት የሚሰጠው የሞተ ሰው ከሚመስለው ከአብርሃም አለ አቤት የሞተ ሰው ከሚመስለው ከአብርሃም ውስጥ ይላል ዕብራውያን ጻፊ ሲናገር ህይወት ያበቃለት በመሰረቱ እና አብርሃም እስኪያረጁ የተጠበቀው ሳራ ማንስትሬሽን ፔሪድ እስክትማየት እስክታቆም የተጠበቀው ልብ ተቀላችሁ በሚቀጥለው የእግዚአብሔር ኪዳን ውስጥ የሰው አስተዋጽኦ እንደሌለ ሊናገር ነው ካላቆም ለማስቀጠል አቁማለች እኮ አቁማ ያለ መዳን ያለም ያስቀጠለው አሁን በኔ መዋጮ የቀጠለ የእግዚአብሔር ፕሮግራም የለም ይስሐቅ የእግዚአብሔር ፕሮግራም እንጂ የኔ መዋጮ ውጤት አይደለም ልክ እንደዚሁ ድነት ያንተ መዋጮ ውጤት አይደለም እስኪያረጁ የተጠበቀው እግዚአብሔር የማስረጀት ፍላጎት ስላለው አይደለም ሰውና እግዚአብሔር አዋጥተው የሚሰራ የዘላለም ህይወት ስለሌለ በሰውና በእግዚአብሔር መዋጮ የሚሰራ ህይወት ስለሌለ ነው እስክትጨርስ የሚጠብቀ እስክትጨርስ ቢጠብቀ ስለዚህ ድነት በክርስቶስ ኢየሱስ በማመን ብቻ እንደሚገኝ መጽሐፍ ይናገራል ዛሬ በዚህ ጉባኤ መካከለ ያለ ሰው ብትኖሩ ኢየሱስ ክርስቶስ እንደ ግል አዳኛችሁ አርጋችሁ ያልተቀበላችሁ አንተ አዋጥተህ በክርስቶስ ሥራ ላይ ደምረህ እምታመጣው እግዚአብሔር የዘላለም ህይወት የለም ክርስቶስ የሰራልህን በማመንና በመቀበል ብቻ የዘላለም ህይወት ታገኛለህ እንጂ በአንተ ሥራ መዋጮ ምድንበት የዘላለም ህይወት የለም ህይወት ክርስቶስን ማመን ነው ስላመንክ ነው የምትሰራው ስለሰራ አድንም ስለዳንክ ነው የምትሰራው አቤት ነው አይደለም ነው ጌታ ይባረክ እግዚአብሔር ይባረክ አሜን ስራችንን የሰራ እግዚአብሔር ይባረክ አሜን አሜን በሉ እስቲ አሜን እኛ ስንጨርስ እሱ ህይወትን ያስቀጠለ ክርስቶስ ይባረክ ያለኛ መዋጮ ዘላለማችንን የገነባ እግዚአብሔር ይባረክ አሜን ሳንፈልገው የፈለገን እግዚአብሔር ይባረክ አሜን ሰው ሁሉ እግዚአብሔርን አይፈልግም እኛም አልፈለግንም ፈለገን እንጂ አልፈለግነው የሮሜ መጽሐፍ ምዕራፍ 3 ቁጥር 10 እና አንብብና እንጨርሳለን ጻድቅ የለም አያላ ባንታ ጋጃና ማጥራለባ ምን መሰለ ጻድቅ የለም ማለት አይሁዳዊ ሲሰማው አፍንጫውን ነው የሚያልበው ለዘመናት አናስነካም ብሎ ያዙት እኮ ጉዳይ የኛ ነው እኛ እኮ ጻድቅ ነን እነዛ አርኩስ ናቸው እነዛ ውሾች እነዛ ድንጋዮች
በሳምንት 3 ላይ ጾማለ 14 እና 15 እንደዚህኛው ሰው ይስላል አረከኝ አመሰግናል ይያሉ ቆነ ቆም ጻድቅ የለም ብሎ ሲላቸው ለአመታት የተቆናጠጡትን የጽድቅ አደባባይ ገፍትሮ ነው የሚያወርዳቸው። ይሄ ጉዳይ ጠላትነት ነው ባይሁድና በእነሱ መካከል የሚያነሳው። ታስታውሳላችሁ ሐዋርያ ጳውሎስ በመቅደስ ገብቶ አሕዛብን አስገብቷል ብለው ኢየሩሳሌም ገንዘብ ይዞ ሲሄድ ሊገሉት እኮ ተነሱ። ይሄ ሰውዬ እዛ ያለ እንደዚህ አርጎ ኤፌሶን እንዲያርጎ ብሎ ዘጥ ብሎ እንዳይመስል በሰው ሀገር ስለሆነ አልነኩትም። ሀገራቸው ሲመጣ ግን አሕዛብ መቅደስ አስገብቷል አለ። ጻድቅ የለም ስማው ሚለው እኔ ቁጥር ጻድቅ የለም በመሰረቱ ይደስ ይለኛል አንድስ እንኳን ሳነገር ደስ ይለኛል። ጻድቅ የለም አለና እንንተና ሊኖሩ ይችላሉ እንዳትል ዘጋው። አምስት ነጥብ ማለት ነው አንድስ እንኳን ማለት አራት ነጥብ እንዳይመስል ጻድቅ የለም አለና ከዛስ አምስት ነጥብ አንድስ እንኳን ማለት ምን ማለት ነው? አምስት ነጥብ አራት ነጥብ በኢትዮጵያ ፉል ስቶፕ በፈረንጅ አልኮ ዘጋው በቃ አንድስ እንኳን ይጠራ ከተባለ የሽንፍላ ንጹህ የለውም ይላል። ይጠና ተከተባለ ንጹህ የለውም ነው እየተባለ ያለ። ግመልም ያለውን አጥያ ሸሽተው ስንዴ የሚያለውን ይለቅማሉ ነው ይላል ያለ። ስላጥያት እንትን ማሰብ ከጀመርክ ባይ ዘ ወይ ከዚህ ጥቅሳት ተመልጥ። ማንም አጥያት የለብኝም ብሎ ቢል ራሱን ያስታ እግዚአብሔርንም አስተኛ ያደርጋል ይላል። አሁን በእኛ መካከል ማን ነው ንጹህ? ማን ነው ቅዱስ? ማን ነው እግዚአብሔር ወዳጅ? ከኛ መካከል እግዚአብሔር ንጹህ የሆነ ሰው እግዚአብሔር ፖሊስ መሆን ይችላል? በመጀመሪያ አንድ ሰው ፖሊስ ለመሆን ከወንጀል ንጹህ መሆን አለበት። yes ህግ ኮንደን ለፖሊስነት ተመዝገብ እስቲድና ፖሊስ መንግስት ማስተዋቂያ ሲያወጣ ይድና ተመዝገብ ከወንጀል ንጹህ መሆን ትመረመራል። አሻራን ሰጥተን ምትሆነው እንጂ ዛ ሸቀበ መተ ፖሊስ አትሆነ ለማስ ለዚህ ስትሄድ ይዟል ጓደኛችን መጣ ብሎ አስይዟል ራስ ታይዘ ነው ምገዋን ተራስ ምን ነው ምንም አናንሰኮ ለዚህ ኮኑ ታቃላ ሊከስ ሲሄድ ራሱ ተከሷል ራሱ ክስ አለበት። ከሳሽ ሲባል ስሙን ሲጠራ አንተ ራስ ገባል። ለዚህ ነው ሰው አትክሰሱ። እሺ ሰው አትክሰሱ ምክንያቱም ንጹህ ስላልሆናችሁ ሰው አትክሰሱ። ሲቀጥል ባለፈው ነግሬያቸዋለሁ በአንድ ጉዳይ ሁለት ሰው አንድ ሰው በአንድ ጉዳይ ሁለት አይጠየቅ። አንተ ፍርዱ እንዲቀበል ካረከው ሰማይ ይቀጣው። እንደውም እግዚአብሔር በፍርድ ወንበሩ ይመጣበትን ሰው አይለቀው። ወንበር የሱ ብቻ። አሁን በሰው ላይ ስትፈርድ በእግዚአብሔር ቦታ ነኝ ይያልከ ነው። እግዚአብሔር ደግሞ በቦታው ከመጣ በካልቾ ነው የሚል ማንንም አይመረም። እሺ ቀጥል። አስተዋይም የለም ጭራሽ ኖ ሞር አንደርስታንዲንግ ይለዋል እንግሊዘኛው። እሺ እግዚአብሔርንም የሚፈልግ የለም። የለም ከሆነ የለም ነው። አይሁዳይ በላ አይዛ በላ አረማይ በላ ግሪክ ሰው በላ የተማረ ያልተማረ ጠቅላላ ጻድቅ የለም ቻው አስተዋይ የለም ቻው እግዚአብሔርንም የሚፈልግ የለም። መቅደስ የሚመላለሱት እግዚአብሔርን ፈልገው ሳይሆን የራሳቸውን ፈልገው ነው ያቃል። መቅደስ የሚሄዱት እግዚአብሔርን ፈልገው እንዳይመስል ክብሩን ፈልገው ግሎሪውን ፈልገው አይደለም ልምላሜ ፈልገው ጫላ ፈልገው ነው የሚሄዱት። ኮኔክት ሊያረጉ ኮሌክት ሊያረጉ ሊሰጡ ሊቀበሉ ነው የሚሄዱት ሊፈወሱ ነው የሚሄዱት። እግዚአብሔርን የሚፈልግ የለም። የራሱን ነው የሚፈልገው ክብሩን ነው የሚፈልገው የለም አለ ቻው። እነዛኛዎቹ ቸርች ስለማይሄዱ እነዚህኛዎቹ ቸርች ስለማይሄዱ እነዚህኛዎቹ ፈላጊ እነዛ አልፈላጊ አይደሉም። ፈለገን እንጂ አልፈለግነው። ስለዚህ ባለ መፈለግ አንድ ነን። ቋንደ ገልገ ጴንጤው ነጁ ነው አጣ ጌታን የተቀበለጁ ነው አጣሽ ከፍ ጌታን የተቀመደሃነ ከፍ ታፍራላችሁ እንዴ? እናንተ ጌታን የተቀበላችሁ ትፈልጋችሁ አይደለም ተፈልጋችሁ ፈልጓችሁ እንጂ ፈልጋችሁታ። አሁን እንደዚህ ነው። ዛሬ አሁን ጫተራ ያለ ወይ መሸታ ቤት ያለ ሰው እዚህ ያልመጣ አንተ እዚህ ስለመጣ እግዚአብሔርን ፈላጊ እሱ እዛ ስለሄደ እግዚአብሔርን የማይፈልግ አይደለም። ባለ መፈለግ we are the same the difference is እኛ ተፈልግን። ስለዚህ አሁን
ፈላጊ ፈልጎ ሲያመጣ ስለተፈለክ ባልተፈለገው ላይ ኦቨራክት ልታረጋ አትችል ዘምበ አንተስ ማነህ ዘምበ አልሰማችሁኝ ያልኩት ከሱ ተሽላር ላይ መጣው ተጠርተረ የመጣው ተሽላር ላይ መጣው ጥሩ ጥሩ ስፔሲፊኬሽን ስላለብህ 6 ሲጠጡ 4 ስለምጠጣር ለም የመጣው 16 የሚጠጡትን ቁጭ አርጎ ነው አንተ 66 የምጠጣው ነው የመጣው በመሰረቱ በእኔ እምነት ውጭ ያሉት ውስጥ ካለ ነው የሚሻሉ ናቸው ሚብስብን ነው ያመጣን ዓለም እንቶሎ እንዳጠፋ እኛ ወሚብሰው ሚብሰውን ቸርች አምጥቶ ከተማውን እንዲህ ያረጋጋው ያኖረዋል መድኃኒዓለም አገር ዋና ዋናውን ቸርች ያመጣውና ሌላ ውስጥ ትንሽ ሚብስብን እኮ ነው የመጣነው ወደዚህ እኛን አስበው እንግዲህ በዓለም ብንሆን እኔን አስበኛው በዓለም ብሆን እምሰጠው ሐሳብ ፌስቡክ ላይ ገባና እስቲ ገባ በሉ ወከኖቼ ብራብ ይላል ማና ተዛጋ ብራብ ይላል ይሄንን የዘር ፖለቲካስ እናጠጥፎ አስቦ እንዲህ አይነት መፍዙዝ ቀንደኛው ነው እስቲ ቸርች ግቡ ብሎ እንጂ እኛ ዓለም ብንሆን ማች ዓለም አልነበረችም ኦሬዲ ተጠቀለል ነበር እንደዛ ነው ማሰብ ያለበት የዚህን ጊዜ አምልኮት ደስ ይላል የኔ ጌታ እኔ እምብሰው ጳውሎስ እንደዚህ አለ ከኃጢአተኞች ዋናው ከአሳዳጆች ዋናው ከሰዳቢዎች ዋና እኔ ነበርኳል መረጠኝና ሚለው መዝሙራታኩም መረጠኝና ሰው አደረገኝና ቆጠረኝና ታማኝ አርጎ ሾመኛ ዋንኛ ካሳዳጆች ዋና እስጢፋኖስ ሲገደል ጨርቅ ይዤ ከመስመተ ዋና ተሳዳቢ የሚባለው እኔ ዋና ነበርኩ አጣራኛ ፈልጌው አይደለም ፈልጎይ ነው መርጨው አይደለም መርጦይ ነው እኔማ የመረጥኩት እኮ አመጻ ነበር እኔ የመረጥኩት ግፍ እኔ የመረጥኩት ተንኮል እኔ የመረጥኩት የዚህን ዓለም ምኞት ነበር እሱ ግን የዘላለምን ይወሰጠኝ